ሰላም ጤና ይስጥልኝ። ዛሬ ደግሞ ማሳያችሁ ይሄ ቼን ኬብል ስቲች የሚባለው ነው። እንዴት እንደሚሰራ እናያለን። አሁን እንግዲህ እሱን ለመስራት ክር ያስፈልገናል። ይሄ 3 ሚሊ ሜትር የዩኤስ ሹራብ መስሪያ እንደዚህ ሁለት እና የኬብል መስሪያ ይሄ ያስፈልገናል ማለት ነው። አሁን እንጀምራለን። ይሄ ጠርዙን አንሰራውም። አሁን ማሳያችሁ ይሄ መሃሉ እንዴት እንደሚሰራ ነው። ስለዚህ መሃሉን ለመስራት በዚህ ዳሩን 4 ጠልፋለሁ። የመሃሉ ይሄ 8 ነው፣ ይሄ 4 ነው። ስለዚህ 16 ጥልፍ እንጠልፋለን ማለት ነው። ስለዚህ ደርበን 16 አንድ ስንጠልፍ 2 ነው የሚሆነው። ከዛ 3 4 እያልን 16 እስኪሆን ድረስ እንጠልፋለን። ይሄው አሁን ጠልፌ ጨርሻለሁ። 16 ናውጣና የመጀመሪያው 4ቱ ፐርል ጥልፍ ነው የምንጠልፈው። ፐርል 2 3 4 ከዛ የመሃል 8ቱን ኒት ስቲች እንጠልፋለን። 1 2 3 4 5 6 7 8 ከዛ የሚቀጥለው 4ቱን ፐርል ስቲች 1 2 3 4 ይሄ ዙር አንዳችን ነው። ጀርባውን ደግሞ እንዴት እንደሆነ ላሳያችሁ። ጀርባውን ስታዞሩት ፐርሉ ኒት ስቲች ነው የሚሆነው፣ ልሙጥ ነው የሚሆነው። ስለዚህ ጀርባውን 4ቱን ኒት ስቲች እንጠልፋለን። 1 2 3 4 መሃሉ ደግሞ ፐርል ስቲች ነው የምንጠልፈው። ጀርባው 3 4 5 6 7 8 ከዛ 4ቱን ኒት ስቲች 2 3 4 ይሄ ጀርባችን ነው አሁን የሰራሁት ማለት ነው። ዙር አንድ ደግሞ ፊት ለፊታችን ነው የሚሆነው። አሁን ጀርባውን ስታዩት ይሄ ኒት ስቲች ነው። አያችሁ ኒት ስቲች። ይሄ መሃሉ ዲዛይናችን ፐርል ስቲች ነው የሚሆነው ማለት ነው። ስለዚህ ይሄ ፊት ለፊታችን ነው፣ ይሄ ጀርባችን ነው የሚሆነው። አሁን ዙር 3 ላይ ዲዛይኑን እንዴት እንደሚሰራ ደግሞ እናያለን። ዲዛይናችን አሁን የመጀመሪያው 4ቱ ሁሉ ጊዜም ፐርል ነው የምንሰራው። ፊት ለፊት ላይ ስንሆን ፐርል ሁሉ ጊዜም፣ ጀርባው ላይ ስንሄድ ደግሞ ኒት ስቲች። 4ቱን ፐርል አሁን ይሄንን የቼን ኬብል አጠላለፍ ስታዩ C4B ወይ ደግሞ C4F የሚል አለ። C4B ምን እንደሆነ ላሳያችሁ። C ኬብሉ ሁለቱን ከአራቱ ውስጥ ሁለቱን B ከሆነ ባክ ነው። ስለዚህ ባክሳ ወደ ኋላ ነው የምንይዘው። ኬብሉን ሁለቱን እናረግና ጥልፍ ወደ ኋላ እንይዘዋለን፣ አንጠልፈውም። ከዛ ከፊት ካለው ያለውን እንጠልፋለን። 1 2 ይሄ C4B ነው። ከዛ ኬብል ላይ ያለውን ባክ እሱን ደግሞ እንጠልፋለን። ኬብል ላይ ያለውን ነው የምንጠልፈው። ከዛ ደግሞ C4F አለ። ኤፍ ደግሞ በኬብሉ ጥልፋችንን ሁለቱን ፍሮንት ላይ ነው የምንይዘው። ከፊታችን አድርገን እንይዘውና ከዛ ሁለቱን እንጠልፋለን።
ሁለቱን ከጠለፍን በኋላ የቀረው ሁለቱ ደግሞ ኬብላችን ላይ ያለው ነው። እሱንም እንጠልፈዋለን። ከዛ አራቱ ፐርል ጥልፋችንንም እንጠልፋለን ማለት ነው። ይሄ ፊት ለፊታችን ነው። አሁን ዙር 4 ጋር ያለ ነው። ዙር 4 ሁሉ ጊዜም ለውጥ አይኖረውም። ስለዚህ አራቱን ኒት ስቲች እንሰራለን። 2 3 4 ከዛ 8ቱን ፐርል እንጠልፋለን። 3 4 5 6 7 8 ከዛ አራቱን ኒት ስቲች እንጠልፋለን። 1 2 3 4 ጀርባችን ሁሉ ጊዜም ለውጥ የለውም። ምንም ነገር አናረግበትም። ያለው ኒቱን በኒቱ ፐርሉን በፐርሉ ነው የምንጠልፈው። አሁን ፊት ለፊቱ ጋር እንመጣለን። ዙር 5ን ፊት ለፊታችንን ምንም ነገር አንቀይርም። ዝም ብለን እንጠልፈዋለን። ኒቱን በኒቱ ፐርሉን በፐርሉ 4 ፐርል 8 ኒት ከዛ 4 ፐርል ዙር 5 ዙር 6 ነው። ዙር 6ንም ጀርባው ያው ምንም አይቀየርም። ኒቱን በኒቱ ፐርሉን በፐርሉ እንሰራለን። ይሄ ዙር 6 ነው። ሙሉ ቁጥር ያለበት ላይክ 2 4 6 8 እነሱ ምንም ነገር አንሰራባቸውም። አሁን ዙር 7 ነው። ዙር 7 ላይ ነው የምንቀየረው የምንሰራው ኬብል ጥልፋችንን። አራቱን ፐርል እንጠልፋለን። 2 3 4 ከዛ አሁን C4F ነው ይሄኛውን የሰራ ነው። C4B ነበር። አሁን የመጀመሪያው C4F ነው ማለት ሁለቱን ጥልፍ እንወስድና ከፊታችን እንምንተው ከዛ ሁለት ጥልፍ እንጠልፋለን ከዋናው ኬብላችን ላይ ከዋናው ጥልፋችን ላይ ከዛ ደግሞ ከኬብል መስሪያችን ላይ ደግሞ ሁለቱን እንጠልፋለን። አሁን ደግሞ C4B ነው ይሄ C4B ሁለት ጥልፋችንን ወደ ኋላ እናረግና እዛ ከዋናው ጥልፋችን ላይ ሁለት እንጠልፋለን። ከዛ ከኬብሉ ጥልፋችን ላይ ደግሞ ሁለቱን እንጠልፋለን ማለት ነው። እዛ ስንት ቀረን? አራቱ ፐርል ይሄ ዙር 7 ነው። አንድ የቼን ጥልፍ ሰራን ማለት ነው። አሁን ዙር 8ን ጀርባውን ምንም ነገር ሳንቀይር እንጠልፋለን ማለት ነው። ዙር 8 ዙር 9 አሁን ከፊት ያለው ነው። ዙር 9ም ምንም ነገር አንጠልፍም። 4 ፐርል ከዛ 8 ኒት ስቲች
ከዛ የመጨረሻውን 4 ፐርል እንጠልፋለን። ጀርባውን ምንም ነገር አንቀይረውም። 4 ኒት ስቲች፣ 8 ፐርል ስቲች፣ 4 ኒት ስቲች። አሁን ዙር 11 ላይ ነው ያለነው። ዙር 11ንም እንደዛው 4ቱን ፐርል ጠልፋለን። ከዛ C4F C4B ሁለቱን ወደ ኋላ እናረግና ሁለቱን እንጠልፋለን። ከዛ ኬብል መስሪያችን ላይ ያለውንም ሁለቱን እንጠልፋለን። ከዛ C4F ከፊት ማለት ነው። እዛ እንጠልፋለን። ከዛ ኬብል መስሪያችን ላይ ያለው ከዛ አራት ፐርል እዛ የመጨረሻ የጀርባውን ምንም አንቀየርም። ዙር 12 ማለት ነው። እንደዚሁ እንጠልፈዋለን። 13ንም እንደዛው ምንም አንቀየርም። 14ንም እንደዛው አንቀየርም። 15 ላይ ደግሞ ጥልፉን እንዴት እንደሚሰራ አሳያችኋለሁ። 15 ዙር አሁን ዙር 15 ጋር ነው ያለነው። ዙር 15ን 4ቱን ፐርል እንጠልፋለን። 3 4 ፐርል ከዛ C4F ነው የመጀመሪያው። ሁለቱን ፍሮንት እንይዝና ከዛ ሁለት እንጠልፋለን። ከዛ ደግሞ ኬብል ጥልፋችን ላይ ያለውን ሁለት እንጠልፋለን። ከዛ ደግሞ C4B ሁለቱን ባክ በጀርባ እንይዝና ሁለት እንጠልፋለን። ከዛ ደግሞ ኬብሉ ላይ ያለውን ሁለት እንጠልፋለን። ከዛ የቀረውን 4ቱን ፐርል እንጠልፈዋለን። እንግዲህ እንዲህ ያረጋችሁ በመደጋገም ከዙር 3 እስከ ዙር 10 ያለው ነው አንዱ ይሄ ዲዛይን የሚመጣላችሁ ማለት ነው። ከዙር 3 እስከ ዙር 10 ድረስ ያለውን መደጋገም ነው። ዝም ብሎ እየደጋገማችሁ ሲመጡ እንደዚህ ቼን ኬብል ስቲች መስራት ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል። ሌላ የሰራኋቸው የኬብል ጥልፍ አሰራሮች አሉ። እነዚህ 2 ቪዲዮዎች አሉ። እነሱን ተመልከቷቸው። ጥያቄ ካላችሁ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ እመልስላችኋለሁ። መልካም የሹራብ ስራ። ቻው።